ሰላም ጤና ይስጥልኝ ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን የኦሮሚያ ክልላዊ መንግስት የጸጥታ ኦፕሬሽንና የደራን ጉዳይ አንስተን የምንወያይ ይሆናል። ለውይይቱ ሙአዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ቆያለሁ። መልካም ቆይታ። እንዴት አደራችሁ? እሺ፣ በመግቢያ እንዳስተዋወቅኩት የኦሮሚያ ክልል የአንድ ወር ኦፕሬሽን አለኝ ሸኔን አደብ ለማስገዛት ብሏል በጨፌው ስብሰባ ላይ እንደምታስታውሱት። እና ደግሞ አሁን በተለያየ ቦታ ላይ ጸጥታ ችግሮች እየተፈጠሩ ነው። ከዚህ አንጻር ኦፕሬሽኑና መሬት ላይ ያለውን ሀቅ እንዴት ታዩታላችሁ? ከአንተ ልጀምር። መልካም ምስራቅ፣ እንግዲህ የኦሮሚያ ክልል የጸጥታ ኦፕሬሽን እንደው የቆዩ የፌዴራል መንግስቱ ብሎም የክልሉን አጠቃላይ ስለ ሸኔ ላይ ስለሚወሰደው ኦፕሬሽን ያለው ለጊዜው ትቸው፣ አሁን በቅርቡ የኦሮሚያ ብሔራዊ የጨፌ ኦሮሚያ ማለት ነው አንዱ ትልቁ የምክር ቤቱ መነጋገሪያ አጀንዳ የነበረው የጸጥታ ሁኔታ ነው። አጠቃላይ ክልሉ ላይ ያለው የጸጥታ ችግርና እሱን ስለ መፍታት እንደነበረ ተገልጿል። ትናንት ወዲያ የጨፌ ኦሮሚያ አፈ ጉባኤ ክብርት ሰአዳ አብዱረህማን የፍትህ የህግና ሰው ሀብት ቋሚ ኮሚቴ እንዲሁም ደግሞ የጸጥታ ዘርፉን አካላት ሰብስበው ነበረ። በዚህም ሁኔታ እየሄደበት ያለ ሁኔታ ኦፕሬሽኑ እየሄደበት ያለት ሁኔታና የገጠመውን ችግር ገልጸዋል ማለት ነው። በዚህም በተለይ ፖሊስ ኮሚሽነሩ የተወሰኑ ድሎች በተወሰነ መልኩ እየተመዘገቡ እንደሆነ፣ ነገር ግን አሁንም ሸኔ የሚባለው ኃይል በምዕራብ ሸዋ፣ በምስራቅ ሸዋ እንዲሁም በሁለቱ ጉጂ ዞኖች በወለጋ አሁንም ድረስ ሰፊ ይዞታዎችን ይዞ እየተንቀሳቀሰ እንዳለ ገልጿል ማለት ነው። ጋዜጠኛዋ ከቦታው ሪፖርት ስታደርግ የነበረው የፋና ጋዜጠኛም ከዚህም በተጨማሪ በአርሲ አካባቢም የቡድኑ እንቅስቃሴ እንዳለ ስትገልጽ ነበረ። እዚህ ላይ የፖሊስ ኮሚሽነሩ ምንድነው ያሉት? ይህንን ኦፕሬሽን በስኬት ለመወጣት አንዱ እንቅፋት የሆነን ነገር አሉ ብላ የፋና ጋዜጠኛዋ ከቦታው ሪፖርት ያደረገችውን ነው ሳይትም አደርገው። የመንግስት መዋቅሩ አሁንም ድረስ በቁሳቁስና በገንዘብ በተለያየ መልኩ ሸኔን እየደገፈ ነው ያለው። ይሄ ለኦፕሬሽኑ ስኬታማነት ትልቅ እንቅፋት ሆኖብናል ብለዋል። ሶ እንደ አጠቃላይ የጨፌ ኦሮሚያ ስብሰባ የክልሉ የጸጥታ ዘርፍ የኦሮሚያ ብሔራዊ ክልላዊ መንግስት በተደጋጋሚ የሚያወጣቸው መግለጫዎች፣ ትናንትናም የጨፌ አፈ ጉባኤዋ ያነሱትን ስንመለከት በሸኔ ላይ ከፍተኛ ዘመቻ እየተካሄደ እንደሆነ ነው እየተገለጸ ያለው። መሬት ላይ ያለው ነገር አሁንም ምናልባት በኋላ በስፋት የሚታይ ሆኖ አሁንም ቦታዎች ኢቨን የፖሊስ ኮሚሽነሩ የጠቀሰው ራሱ ትንሽ ቦታዎችን ከወለጋ እንደዚህ ማስለቀቅ ችለናል፣ ትንሽ ቦታዎችን ወደፊት ሰፊ ዘመቻ አካሄደን እናስለቀቃለን ይበሉ እንጂ እስካሁን ባለው ሁኔታ ያን ያህል ድል የሚባል ነገር እንደሌለ ነው ከነሱም ውይይት መረዳት የሚቻለው። አሁንም ቢሆን ይህንን ነገር ማስፈጸም አስቸጋሪ እንደሆነባቸው ነው እየተገለጸ ያለው። እንደ አጠቃላይ ግን ሸኔ በስፋት ይንቀሳቀስባቸው የነበረ እነሱ የገለጹት ግን ደግሞ ያልገለጹት በሰሜን ሸዋ በተለያየ መልኩ በደራ በአምቦ አካባቢ አጠቃላይ እሱ አክቹዋሊ ምዕራብ ሸዋ ይመስለኛል ዞኑ፣ ግን በሰሜን ሸዋም ጭምር ሸኔ እንደሚታይ የተለያዩ መረጃዎች እየወጡ ነው። ሶ አክሮስ ኦሮሚያ ሪጅናል ስቴት በሚባል ደረጃ ሸኔ የሚባለው ኃይል ይሄን ተርም ራሱ ሸኔ ነኝ ይበል አይበል አላውቅም፣ የኦሮሞ ነጻነት ሰራዊትም ነኝ የሚላለ መንግስትም ሸኔ ይለዋል። እንግዲህ እሱን እንውሰድና ሸኔ የሚለውን ለጊዜው፣ ግን በስፋት አሁንም ይዞታዎችን ይዞ እየተንቀሳቀሰ እንደሆነ በፊት ይፈጽማቸው የነበሩ አጸያፊ ወንጀሎችን ይፈጽማል፣ አሁንም ሰዎችን ያግታል፣ ይገድላል፣ ያፈናቅላል። እኒህ ድርጊቶች አሁንም እንደቀጠሉ የሚታይ ነው። ሶ ምልሽ ይሄ እኛ አፕሪሺየት የምናደርገው ፐርሰናሊ ብትጠይቅኝ በየትኛውም ሪጂናል ስቴት በየትኛውም የሀገሪቱ ክፍል አንድ የሲቪል አስተዳደር ነው መኖር ያለበት። ሌላ የጸጥታ አካል የታጠቀ ኃይል እንኳን ካለ ለሌላ ስጋት ተብሎ የተቀመጠ እንኳን ካለ በሲቪል አስተዳደሩ
አመራር ሰጭነት ነው ክልሉን የሚያስተዳድረው። አንድ ግብር ሰብሳቢ፣ አንድ ሰላም አስከባሪ፣ ሲቪል አስተዳደር ነው መኖር ያለበት። ሶ ኦሮሚያ ክልል ላይም ይሄን ነው እስካሁንም እንዲኖር የምንወተውተው። አሁንም እኛ እንዲኖር የምንሻው አንድ ሲቪል አስተዳደር ነው። ግን ሁሌም እንደምናነሳው ሌላ ከዚህ ቡድን ተጻራሪ የሆነ ኃይል አለ። ነገር ግን ምናልባት በዝርዝር የሚታይ ሆኖ ከአመጣጡ ጀምሮ ይሄ ኃይል ከመንግስት ሰዎች ጋር ንክኪ ባለው ሁኔታ ፓራራል በሆነ መልኩ ከመንግስት ጋር እስካሁን በክልሉ ላይ እየተንቀሳቀሰ ያለ ነው እና እስካሁን ባለው ተጨባጭ ሁኔታ፣ እስካሁን ባለው መሬት ላይ ባለው ሁኔታ እነሱ በሚሰጡን መግለጫ ተነስተን ስንገመግመው ግን አሁን ላይ አመርቂ የሚባል ነገር እየተከሰተ አይደለም። አመርቂ የሚባል ድል ስልሽ ምንድን ነው? እኛ የሸኔን ኃይል በወታደራዊ ኦፕሬሽን ያስወግዱት፣ በሰላማዊ ድርድር ያምጡት፣ እሱ አይደለም ጉዳዩ። እዛ አካባቢ ላይ አንድ መንግስት መኖር መቻል አለበት። ዜጎች በሰላም ወጥተው በሰላም መግባት መቻል አለባቸው። ይህንን ለማድረግ አዋጭ የሚባለውን መንገድ መከተል መቻል አለበት መንግስት። እሱ ያዋጣኛል ያለው ወታደራዊ ዘመቻ ነው። ሰው በወታደራዊ ዘመቻም ግን አሁን ላይ የሚፈልገውን ያክል ድል እየመጣ አይደለም። ድሉን እኛ የምንመዝነው ከምልሽ በመንግስትና በሸኔ ኃይል በመካከል በሚደረገው ችግር ሳይሆን በዜጎች ላይ የሚደርሰውን አፈና፣ እገታና ግድያ፣ ማፈናቀል፣ ይሄ መቆም ስላለበት ዜጎች በመንግስት መተማመን፣ በመንግስት መተዳደር ስላለባቸው ነው። ሶ እስካሁን ባለው ሁኔታ በወሬ የሚወራው፣ በሚዲያ የሚዘገበው፣ በመንግስት ሰዎች የሚገለጽልን ተደጋጋሚ ይሄ እንደው ጆሮአችን እስኪደነቁር የሚወጣው መግለጫና መሬት ላይ በእያንዳንዱ ማህበረሰብ ቤት ያለው እውነታ ግን በተለያዩ ኦሮሚያ አካባቢዎች ያለው እውነታ ከዚህ ጋር የሚጣረስ ስለሆነ እስካሁን ባለው ተጨባጭ ሁኔታ መግለጫው፣ ወሬውና አጠቃላይ እስካሁን እየተካሄዱ ስለ ኦፕሬሽኑ የሚነገረን ነገርና መሬት ላይ ያለው ነገር እየተገጣጠመ እንዳልሆነ ነው የተረዳሁት። መልካም። አሁን ስፔሲፊካሊ የደራን ጉዳይ እናንሳ። ደራ ላይ እንግዲህ 6 ሰዎች ተገለዋል በተፈጸመው ጥቃት፣ 15 ሰዎች ታግተው ገንዘብ እየተጠየቀ ያለበት ሁኔታ ነው ያለው። እስከ 500 ሺህ ብር ድረስ ይጠይቃሉ ሰዎቹን ለመልቀቅ። እንደገና ደግሞ የሚወስዷቸው ወደ ካምፓቸው ነው። ካምፑ በአካባቢው በቅርብ ርቀት ላይ ጨለንቆ የሚባል አካባቢ ላይ ነው ያለው ነው የሚባለው። አካባቢዎች ሰዎች እንደሚናገሩት ይህስ ጉዳይ እንዴት ይታያል? ሰዎችን አግቶ ገንዘብ መጠየቅ እንግዲህ መንግስት ባለበት ሀገር ከህግ ውጭ የሆነ ብዙ ነገር እንዳለ ነው የሚያሳየን። እና እንዴት አየሹ ማዛ ይህን ጉዳይ? አመሰግናለሁ ምስራቅ። እንግዲህ እድለኞች ስላልሆንን ኢንሲደንቶችን እያነሳን ነው በየጊዜው የምንነጋገረው። ትላንትና ምንጃር ላይ ስለሆነው ነገር ስናወራ ነበር። ከዛ በፊት አጣዬ ላይ ስለሆነው ነገር ስናወራ ነበር። ዛሬ ደግሞ አሁን ደራ ባዮሽ የሚባል አካባቢ ላይ የሆነውን እንሰማለን። ነገም ደግሞ ሌላ ቦታ ላይ እንደዚሁ አይነት ነገር ይፈጠራል። ያው አጋጣሚዎች ሲመጡ፣ አጋጣሚዎቹ ግን ሞት ናቸው። አጋጣሚዎቹ መታገት፣ አጋጣሚዎቹ መገደል፣ መፈናቀል ነው የሚሆነው። ግን እያንዳንዱ ነገር አዲስ የመጣ አዲስ ገዳይ፣ አዲስ አጋጅ፣ አዲስ አጀንዳ ይዞ የመጣ አካል ግን እስካሁን ድረስ የለም። የምናወራው ስለ አንድ ስብስብ፣ የምናወራው አንድ አላማ፣ ስለ አንድ አላማ ይዞ የተነሳ ግን በአንድም በሌላ መልኩ በብዙ መልኩ አላማውም አንድ ነው። የሚያደርጋቸውም ድርጊቶች በቃ ቦታ ብቻ ነው እየተቀያየረ የምናየው ማለት ነው። እና እንደ አጠቃላይ አሁን መንግስት ሸኔ በለው ኦነግ ይበለው፣ ኦነግ ሸኔ ተብሎ አንድ ላይ ይጠራ፣ በአጠቃላይ ምንድነው የምን ሰራዊት የሚባልም ስም አለው። እንዲህ የትኛውም ስም የኖረው ግን አንድ ስብስብ አንድ አይነት ድርጊት የሚፈጽም ነው። ይሄ ቡድን ይሄ ስብስብ እንደዚህ አይነት ጥቃቶችን መፈጸም፣ እንዲህ አይነት ማስገደጃዎችን ይዞ መምጣት፣ እንደዚህ የየቀን አጀንዳ መሆን የጀመረው መቼ ነው? ምንስ አይነት ምቹ ሁኔታ ተፈጥሮለት ነው? ከዚህስ በፊት እንዲህ አይነት ነገሮች እንዳይደረጉ ይቻል የነበረው ምን ስለተደረገ ነው የሚለውን ነገር ነው ማየት ተገቢ የሚመስለኝ። ምክንያቱም ደራ ላይ ስለታገቱት ሰዎች ስናወራ ከዛ በፊትም የታገቱ ሰዎች በብዙ ቁጥር አሉ። እያንዳንዱ ቦታና ስም እያነሱ መግለጽ እስከሚቻልበት ድረስ የእያንዳንዳችን ቤት እያንኳኳ የመጣ ጉዳይ ነው እና ኦነግ በራሱ ከአርባ አመት በፊት በትግል ላይ የነበረ ምናልባትም
ከጫካ ውስጥ መሆኑ አዲስ ነገር ያልሆነ በታሪክም የምናቀው በእያንዳንዱ ቦታዎች ላይ በኃይል ስልጣን መያዝ አለብኝ ወይም ደግሞ በኃይል ነፃ ማውጣው ማህበረሰብ አለኝ ብሎ ጫካ ይገባው ዛሬ አይደለም ትላንት አይደለም ከ40 አመት በፊት ነው። ነገር ግን እንዲህ አይነት ከተማ ለመንቀሳቀስ የጀመረው አጋሽ ታጋሽ ድራማ መጀመር የጀመረው ስልጣና ያሰለጠነ ካምፕ ያለው ስልጣና ካምፖቹ በነገራችን ላይ ትምህርት ቤቶችን ጭምር የሚጠቀም ግብር የሚያስከፍል የአካባቢው ማህበረሰብ እሺ ያለውን በውዴታ እምቢ ያለውን በግዴታ የሚረከብ ወይም ደግሞ የሚያሰለጥን ገንዘብ የሚቀበል ግብር የሚጠይቅ አደባባይ ላይ ወታደሮችን የሚያሰለጥን ቡድን የሆነው ግን መቼ ነው? ምን አይነት ፕላትፎርም ተፈጥሮለት ነው? ይሄንን ታሪክ ይሄንን አጀንዳ ስናደርግ የጀመርነው መቼ ነው የሚለው ነገር መታየት አለበት። ላለፉት 4 አመታት ኦነግ የሚባለው ስብስብ ከለውጡ ጋር ተያይዞ በሰላማዊ መንገድ ትግሉን ለማገዝ እንግዲህ ኦነግ ሲባል በስም የምናቃቸው ኤርትራ በረሃ ናቸው ያሉት፣ እዚህ ጫካ ነው ያሉት፣ ጀርመን ነው ያሉት፣ ግማሾቹ ሂልተን ያሉት የተለያየ አይነት ኦነግ ስላለን ማለት ነው። የሂልተኑ ኦነግ ነው፣ የጀርመኑ ነው፣ የኤርትራው ነው እየተባለ ምናቃቸው በሙሉ እንዴት እንደገቡ ሳናቅ እንዴት ታረቁ ብሎ መጠየቅ ኃጢአት በነበረበት ሰዓት፣ ምክንያቱም ሲጠይቁ የነበሩት ለ40 አመት ጫካ የገቡበት ጉዳይ ተመልሶላቸዋል ወይ ወይስ ለመመለስ ምን አይነት ድርድር ምን አይነት ስምምነት አካሂደው ገቡ ብሎ መጠየቅ የለውጥ አደናቃፊ በሚያስምልበት ወቅት እንዲህን ጥያቄ ጠረጴዛ ላይ አመቱ ህዝብ ማወቅ የለበትም ወይ? በአንድም በሌላ መልኩ ኦነግ በሚባለው ስብስብ ምክንያት ሲገደል ይኖር ነበር፣ ሲዋጋ ጫካ ይነበር ነበር። በዛ ስም በብዙ ሺህ የሚቆጠሩ ኦሮሞዎች እስር ቤት ታጉረውበት ነበር። ተው ሌላው ማህበረሰብ የራሳቸው ማህበረሰብ እንኳን ዋጋ የከፈለበት ድርጅት ነው። ኦኬ፣ ያ ስብስብ ሲመጣው ዳገር ውስጥ አሁን ለውጥ ከተብሎ ከመጣው ኃይል ጋር በምን ስምምነት ነው የመጣው ስንል በማናቀው ሁኔታ ከኤርትራ መቀሌ ላይ ምሳ ተጋብዘው በዚህ በኩል ብለው አገኘናቸው፣ ከተማ ላይ ሚዲያ ላይ አገኘናቸው። የመንግስት ባለስልጣን እስከሚሆኑ ድረስም እናቃለን። ኦኬ፣ ከዛ በኋላ የነበረው ነገር እንግዲህ ትጥቃችሁን ፍቱና ግቡ ነው የሚባለው። ከገቡ በኋላ ነው ትጥቅ ፍቱ የሚባለው። በኋላ ላይ ማን ነው ትጥቅ ፈቺ ማን ነው ትጥቅ አስፈቺ ወደሚባል አጀንዳ የተመጣ ስሩ ታይም ነው ይሄ ሁሉ የሆነ የመጣው ልልሽ ስለፈለኩ ነው። ከመጀመሪያው ጀምሮ እንጂ እያንዳንዱ ቀን ስናወራበት ስንነጋገርበት የነበረ ስለሆነ ለብዙዎቻችን አዲስ ጉዳይ አይደለም። ኦኬ፣ እነዚህ ሰዎች በዚህ አይነት ሁኔታ ውስጥ ግማሽ አንድ ግሩ ጫካ አንድ ግሩ 4 ኪሎ ከዛ ደግሞ የሰላማዊ ድርጅት የሚባል ሆኖ ተቀመጠ ማለት ነው። መግባባት እስከሚያቀጠም ያ ነው ኦነግ ማለት። እዛ ላይ ኦነግ ተብሎ ጫካ ውስጥ መቀመጥ ስለማይችል፣ ምክንያቱም ኦነግ የሚባለው ስብስብ በፓርቲ ደረጃ ስለመጣ ከፓርቲ የተረፈው ደግሞ በመንግስት ስልጣን ውስጥ ስላለ ማለት ነው። ምንድን ነው የሆነው? ተደራዳሪ እነሱ ኃይል አስፈጻሚ ጉልበት ያላቸው ጫካ ውስጥ የተቀመጡ አካላትን አገኘን ማለት ነው። 4 ኪሎ ውስጥ እምጅ ያላቸው በተቃዋሚ ፖዚሽን ውስጥ እምጅ ያላቸው ጫካ ውስጥ ማቀም ያላቸው ዳስ እንግዲህ እኔና አንቺ አይደለም ይሄን ያል ነው። በራሳቸው በጨፌ ስብሰባቸው ላይ ስርዓት ማስያዝ ቢፈልጉ እንኳን ያቃተን ከኛ ውስጥ ከራሳችን ከባለስልጣን ውስጥ አስፈጻሚው ስላሉ ነው። ይሄንን እነሱ ሳይሉት በፊት በዛ አካባቢ ያለው የተፈናቀለው የተገደለው ሰው ተናግሯል። መንግስት የለም ወይ ስትላቸው አዎ የመንግስት ታጣቂ ሆኖ አባትየው ሸኔ ተብሎ የሚመጣው ልጅየው ነው። ኢቭን ራሳቸው ቀን የመንግስት ፖሊስ ይሆናሉ፣ ማታ ማታ ሸኔ ናቸው። አብረው የሚማሩት ጓደኞቻችን ናቸው። ዩኒፎርማቸውን ሲያወልቁ ሸኔ ተብለው ወታደር የሚሆኑ ጸጉራቸውን ቆጣጥረው የምናገኛቸው። እንዴት አድርጋችሁ ነው መንግስት ህግ ያስከብርልን የምትሉት? ያን አካባቢያቸውን ለቀው ሲወጡ የመጀመሪያው ጥያቄ ማንም ሰው የሚጠይቃቸው መንግስት የለም ወይ ለምን አቤት አትሉም? ባለስልጣን የለም ወይ አካባቢው ላይ? ፖሊስ የለም ወይ? መከላከያ የለም ወይ ብለህ ነው አይደል የምጠይቃቸው? ይሄን ጥያቄ ስታነሱ ይመልሱልሻል። ራይት? ጥያቄያቸው ይሄ ነው መልሳቸውም። እነሱ በተለያዩ ድምጾችም እንደሰማ ነው የመንግስት ባለስልጣናት ጭምር ታጋቾቹ የት እንደሚሄዱ ያውቃሉ። ከተማ ውስጥ እኮ ነው፣ የከተማ ታጣቂ እኮ ነው። ጫካ እኮ መሆንማ አንድ ነገር ነው፣ ራሱን የቻለ ትልቅ ኦፕሬሽን የሚጠይቅ ነው። ከተማ ውስጥ እኔ ከአንድ ወር በፊት የደረሰኝ መረጃ አይደለም የራሴ የቅርብ ቤተሰብ የሚላቸው ሰዎች
ጸበል አምቦ አካባቢ ጉደር ካምቦ 25 ኪሎ ሜትር መሰለኝ ቦታ ጉደር ለንጫ ጊዮርጊስ የሚባል አለ። እንግዲህ ሰው ጸበል ይሄዳል እንደማንኛውም ሰው በአካባቢያቸው ከአዲስ አበባ ተነስተው ነው ሄዱት። አምስት ሞኖክሲዎችና አራት ሌሎች ተጨማሪ ሰዎች አግተው ለአንድ ሰው 500 ሺህ ብር ነው የጠየቁት። ቁጥሩ ተመሳሳይ ነው እንግዲህ አሁን እንግዲህ ከሰማን ነው ዚደራ ላይ እየሰማን ካለ ነው 500 ሺህ ብር ይጠይቃሉ። መክፍት ነው ሁሉ ነገር። ይሄንን ለፖሊስ መናገር አስፈልጎም ያቃሉ። አክቹዋሊ በየትኛውም የህግ አስከባሪ ኃይል የምተማመንበትም ጊዜ ላይ አይደለሁም። እንኳን ጫካ ውስጥ ለመግደል ግድ ማይሰጠው ለማረድ ግድ ከማይሰጠው ያድነናል ብሎ የሚተማመኑበት ህግ ይቀርና በአደባባይ ፍትህ የሚጣስበት በአደባባይ ፍትህ በገንዘብ የሚገዛበት አገር ላይ ነን። ሁሉ ነገር በአንድ ተራ የፖሊስ አባል እጅ ስር ያለበት 50 ሺህ እና 60 ሺህ ብር ትልቅ ወንጀልን የሚያሰርዝበት አገር ላይ ነን ያለነው። እንኳን እንደውም እኮ 500 ሺህ ብር አግቶ በአንድ ሰው መቀበል ይሄም ደግሞ ተጠያቂነት እንደማይኖርበት ካወቀ ከዛ በተጨማሪ እኮ ሌላውም ወደዚህ ቢዝነስም እኮ ለመግባት በሩን እየተከፈተ ነው ማለት ነው። ሲጀመር ጉዳዩ ገንዘብ የሚሆነው እንዶ ተራ የዱርዬ ወይም ደግሞ የምንድነው የሌባ ስራ እንዳልሆነ ደግሞ የሚታወቀው አግተው የሚወስዱት ወደ ካምፓቸው ነው። ማሰልጠኛ ካምፕ አላቸው። ስለዚህ ገንዘቡም የሚውለው እንደማንኛውም ሌባ ሰርቆ ለራሱ ለሚጠቀም ሳይሆን ነገ መሳሪያ ተገዝቶበት ነገ ሰው አሰልጥነውበት ያንን አካባቢ የደመሬት ለማድረግ የሚደረግ ጥረት ነው። 15 ሰዎችን አግተው ይዘው ሲሄዱ እኮ 6 ሰዎችን ገለዋል። በነገርስ ላይ መረጃው የተገኘው ከአካባቢው ነዋሪዎች ነውና ገንዘብ የሌላቸውን የሚጠይቁት ምንድነው ክላሾች ነው። የታጠቁ ከሆኑ ክላሻቹን አምጡ ተብለው በገንዘቡ ፋንታ ክላሽ ይወሰዳል። ይሄ ያ ነው እኮ መጀመሪያን ፐርፐዙ እሱ ነው። አንዳንዴ ተራ ያጋሽ ታጋሽ ድራማ ወይም ደግሞ ገንዘብ ፈልጎ ልጆችን ወይም ሰዎችን አግቶ ከዛ ገንዘብ ሰሰጪው ነገሩ የሚያበቃበት ጉዳይ አይደለም። ነገ ያ ያ ያ የተከፈለው ገንዘብ ልጅሽን ለማስለቀቅ ብለሽ የከፈልሽው ገንዘብ ሌላኛው ልጅሽ የሚገደልበት ወይ ራሱ ልጅሽ የሚታገትበት መልሶ የሚገደልበትን መሳሪያ መግዣ ነው ተከፍሎ ራሱ የሚመጣው ማለት ነው። ይሄንን ለማስከበር የራሳችን ሰዎች አሉበት። ይሄንን ድሮን የተናገር ነው እያንዳንዱ ሰው ራሱን መፈተሽ አለበት። ይሄ ሲባል ጉዳዩን ቀጥታ ከኦሮሞ ጋር ማወሳሰብ መንግስትን ከመቃወም ጋር መውሰድ ለውጥን ከማደናቀፍ ጋር አይደለም መወሰድ ያለበት። በነገራችን ላይ ባንድም በሌላ መልኩ አጀንዳ የሚያደርጉት የራሳቸው የስልጣን ትሬት የሆነ ስለመጣ ነው። ከማህበረሰብ አልፎ እዛ አካባቢ ያለውን ሰው ከማፈናቀል ቦታውን ከአንድ ብሔር ነጻ ለማድረግ ከሚደረግ የደራ ጉዳይ የሚታወቅ ነው። በአጠቃላይ ሸዋ ላይ ያላቸው ኢንተረስት ምን እንደሆነ ትላንትም ከትላንት ወዲያ የሚያወራንበት ነው። አንዳንድ ጊዜ ተራ የስልጣን ጉዳይም አይደለም። ይሄን አካባቢን ያስተዳድራሉ አላስተዳድርም ብቻ ሳይሆን አጥፍቼ አጽድቼው ራሴ እኖርበታለሁ ነው። ያ ከአንድ ማህበረሰብ ጋር የነበረው ግጭት እየቀረ ይመጣና ጉዳዩ እንደውም የስልጣን ትሬት ይሆናል። ማን ትጥቃስፈቺ ማን ትጥቅፈቺ ነው እዛ አካባቢ የሚሆነው? ማን ነጻ አውጪ እኮ ብሎ ጠይቋል። አሁንም ጥያቄው እኮ ያ ነው። ከመንግስት ጋር የሚያጣላቸው ሌላ ጉዳይ አይደለም። እኔ በአላማ ይለያያሉ ብዬ ማላስብ ተለያይቶብኝም አያውቁ። የአላማ ጉዳይ ሳይሆንም ያለያያቸው ማን ነው እዛ ጋር ፓወር የሚይዘው። ዛሬ የሚሰባሰቡት ከሸኔ እና ጸዳለን ኦፕሬሽን ምናምን የሚሉት የሸኔ ኢንተረስት እዛ አካባቢ ላይ ያለው ኢንተረስት በቦታዎችን ክሌም በማድረግ ይገባኛል በሚሉት እዛ አካባቢ ያለው ማህበረሰብ ከማጥፋት ከእያንዳንዱ ነገር ጋር ያለው ኢንተረስት አይደለም ልዩነታቸው። ልዩነታቸው የሚፈልጉት እዛ አካባቢ ሊያዩት የሚፈልጉት ቦታ ባዶ ከሆነ በኋላ ከሚፈልጉ ከማይፈልጉት ማህበረሰብ ካጸዱት ከጨረሱ በኋላ አፈናቅለውም ገለውም ከጨረሱ በኋላ ማን ነው እዛ ጋር ስልጣን ይዞ የሚቀመጠው ላይ መግባባት አይችሉም። የኢትዮጵያ የብልጽግና መንግስት እኮ ወለጋ ለመሄድ አይችልም። ወለጋ ላይ እኮ መንግስት አይደለም። ግብር የሚያስከፍለው ነግ ነው። ትምህርት ቤቶች ውስጥ እያሰለጠነ በአደባባይ የሚያስመርቀው ነግ ነው። ጓሃጽዮን ላይ እኮ መኪና አስቁሞ መታወቂያ ተቀብሎ አይቶ የሚፈልገውን አግቶ የሚፈልገውን የሚገለው ነግ ነው። ገንዘብ ሲቸግረው መሳሪያውን ታጥቆ ተሰልፎ የሚወጣው የኦነግ ሰራዊት ነው። ስለዚህ የመንግስትነትም ጥያቄ ስለሚመጣበት በዚህ ጉዳይ ላይ እንደዚህ እየተስፋፋ አንዳንዴ
የማከለይ መንግስቱ በሚፈልገው ልክ ጥንካሬ ሳይኖረው የጋራ ጠላት አለን ብሎ ክፍት ቦታ ሲከፍትላቸው የነበረ የጋራ ጠላት የጋራ ኢንተረስት አለን ስለዚህ ለዚህ እዛ ጋር ይቀመጡበት እኛ ነገ ስንፈልግ ያንን አይ ስንጨርስ እናጠፋዋለን ሊሆን ይችላል ኢንተረስታቸው ግን ያን ያህል ጥንካሬ ያለው ማከለይ መንግስት የለም እራሳቸው አሁን እንደሚያለቀቅሱት ከመሐላቸው ያለ ሰው ከነዛኞቹ ጋር ስለሚሰራባቸው በሚፈልጉት ልክ ኮንትሮል ማያደርጉትም ያንን ኃይል አውት ኦፍ ኮንትሮል ሲሆንባቸው ነው ቆዳቸው ሲቆጣ ምናየው እንጂ እዛ አካባቢ ስለሚሞተው ማህበረሰብ ስለሚታገተው መኖር ስላቃተው ስለማይማረው ተፈናቅሎ ስላለው ሰው they don't care የተማሪዎች እገታ ምናምን የተጀመረው ሁሉ ጥበጣ ከተባለበት ጊዜ ጀምሮ ነው ኢሹም አይደለም ጓጽዮን ላይ ስለታገቱ ሰዎች አሁን ማንም ይጠይቅ የለም የገደሉትን ገድለው የመለሱትን መልሰዋል አቅም ከሌለው የሚገሉትን ይገላሉ የሚያሰሩትን ያሰራሉ ማለት ነው ስለዚህ ኢሹም የሚሆነው የጋራ ኢንተረስት ምንድነው ስት እንደሌባ ማለት ነው ስትሰርቅ በጣም ተስማማለህ ስትካፈል ነው የምትለያዩ አሁንም በኢንተረስቱ ላይ በሐሳቡ ላይ በድርጊቱ ላይ በግድያው ላይ ሊስማሙበት ይችላል ይሆናል መጨረሻ ላይ ግን የኔ በሚሉት ጉዳይ ለማያዝ በሚፈልጉት ስልጣን ላይ ግን መጣላት ስለሚመጣ አሁን ያለው በዚህ በኩል ኦፕሬሽን አመጣለን በዚህ በኩል እነከለ ያስቸገሩን በዚህ በኩል አንድ ወር ስጡን የሚሉት የራሳቸው የኢንተረስት ችግር እንጂ ኮመንሊ በሚደረገው ነገር ላይ የተለየ ነገር አላቸው ብያላስብም አመሰግናለሁ ማዛም እንዳነሳሽው ስለ ኦፕሬሽኑ ኢንቴንሽን ጥያቄ የሚያነሱ አካሎች አሉ። አሁን አጀንዳ ማድረግ የተፈለገው የባላንስ ጉዳይ ነው። ሌሎች ላይ ለመፍጠር የተፈለገ ጥቃት አለ። ያንን ባላንስ መፈለጊያ ነው ብለው የሚያነሱም አሉ። ለዚህ ማሳያው ምንድነው? በባለፈው የኦሮሚያ ክልል መንግስት በሰጠው መግለጫ ላይ ከምንጃሩ ክስተት በኋላ በሰጠው መግለጫ ላይ እኛ ሸኔን የምንታገለው ለሌሎች በር ለመክፈት አይደለም የሚል ነገር ተናግረዋል። አሁን ደግሞ ትላንትና ለአዲስ ፕሬስ የጸጥታና አስተዳደር ኃላፊ የኦሮሚያ ክልል መሰጡት መግለጫ ላይ ኮነሬል አበበ ገረሱ ማለት ነው በወለጋ በጉጂ በምዕራብና ሰሜን ሸዋ አካባቢ ላይ ተቀናጀ ኦፕሬሽን ያደረግነ በዛም የተወሰኑ ድሎች ተገኝተዋል በቀጣይ ግን በአንዳንድ ክልሎች ለሀገርና ለህዝቦች አንድነት ስጋት የሆኑ ጽንፈኛ ኃይሎች አሉ እነዛም ላይ በተመሳሳይ እርምጃ እንወስዳለን የሚል ነገር አንስተዋልና ይሄ ነገር ባላንስ የመፈለግ ጉዳይ ነው ቀጣይ ታለመ ነገር አለ ብሎ የሚያነሱ አካሎች አሉ። ይሄ እንዴት ይታያል አለሙ? መልካም አሁን ይሄ ንቅርታ ቀደም ማዛ በተወሰነ ደረጃ አይተዋለች የለውጥ የሚባል ነገር እንደዚህ ሰላም የታጠቁ ኃይሎች በሰላም ወደ አገራቸው ሲገቡ ወደ መንግስት ሲገቡ የሚደረጉ መርሆች አሉ። አንደኛው መርህ ምንድነው? የታጠቀ ኃይል መሳሪያውን መፍታት መቻል አለበት። በመጀመሪያ ደረጃ ትጥቁን መፍታት አለበት። ምልሽ በትጥቅ ትግል መንግስት ሆናለሁ ብሎ ሲታገል የነበረ ኃይል ማለት ትጥቁን መፍታት አለበት። ከዛም በኋላ ደግሞ ያገሪቱ መንግስት በሚቀርጸው ፕሮጀክት መሰረት የውጭ ድጋፎችንም ጨምሮ እንዴት ወደ ማህበረሰቡ ኢንተግሬት ማድረግ አለባቸው? እንዴት መቋቋም አለባቸው? ትግል ነው የከረሙት የራሳቸው ኑሮ ይላቸው በስነ ልቦና ከማህበረሰቡ ጋር ተፋትተው ነው የቆዩት እንዴት ከማህበረሰቡ ጋር አብረው በሰላም ይኖራሉ የሚለው ነገር ታስቡበት በዛ ልክ ነው የታጠቀ ኃይል ወደ ማህበረሰብ እንዲቀላቀል የሚደረገው ማለት ነው ከዚህ አንጻር سنፈትሸው የተለያዩ ኃይሎች ለውጡን ተከትሎ ወደ ሀገር ውስጥ ገብተዋል እንደማሳየው ማነሳልሽ ግንቦት 7 እና የአዲሃን የአማራ ዲሞክራሲያዊ ኃይሎች ንቅናቄ ማለት ነው በዛ የነበሩ ኃይሎች ወደ ሀገር ሲገቡ ምንድነው የሆነው? መጀመሪያ ትጥቅ እንዲፈቱ ነው የተደረገው። ትጥቅ ፈተተዋል። ከዛም በኋላ እንደውም ከግንቦት 7 ጋር የነበረው ውዝግብ ምንድነው? መቋቋሚያ ገንዘብ ስጡን፣ ራሳችን እንድናቋቁም አግዙን የሚል ተደጋጋሚ ውዝግብ ነበር። ግንቦት 7 ወደ ኢዜማ ሲቀየር በተለይ ከዛ ከኤርትራ የመጡት ታጋይ የነበሩ ኃይሎችም ያነሱት ጥያቄ ይሄንን ነበር። ያዲሃንም በተመሳሳይ ነው። ኦልሬዲ አንዳንዶቹ በመንግስት ናቸው ያሉት። አሁን አንዳንዶቹ የግል ስራቸውን ቀጥለዋል።
ኦልሬዲ ከማህበረሰቡ ጋር ተዋህደው ኑሯቸውን እየኖሩ ነው ማለት ነው። በፊት ግን ትግል ላይ ነበሩ እንደ ኦነግ። ኦነግም ኤርትራ ላይ ነበረ፣ ግንቦት ሰባትና አዲያንም ኤርትራ ላይ ነበሩ። ሁለቱ መጥተው አንዳንዶቹ በሰላማዊ ትግል ሬጅስተር ሆኖ በሰላም እየተንቀሳቀሱ ነው፣ አንዳንዶቹ ህይወታቸውን እየመሩ ነው። ሰው የኦነግ የተለየ ግን ያደርገዋል። ከኤርትራ ተነስቶ አዲግራት በነስባት ነጋ አቀባበል በአዲግራት በኩል የገባውን ሳስታውስ በዛ በኩል አድርጎ ቀጥታ ወለጋ ነው የመጣው። እንደ አንዳንዶቹ መረጃ ከሆነ ደግሞ በከሚሴም የነበረ ነበር። ሰው እንዳለ መሳሪያውን ይዞ ገባ። ሰው የዛኔው ጥያቄ ምንድነው? ትጥቅ ሊፈታ ይገባል። እንዴት ነው አንዱ ትጥቅ ፈቶ አንዱ ሳይገ ኮምፓሪዥኑ ይቀር። በቃ ቀድም በነገርኩሽ መሰረት እኒህ ኃይሎች ሲቀላቀሉ ትጥቃቸውን የሚፈቱበትና የስነ ልቦናም የመቋቋሚያም ጉዳይ መንግስት ሊያስብላቸው ይገባል የሚል ጥያቄ ነበር። ከሱ ወደ የተሸጋገረን ማለት ነው ማሰልጠኛ ቦታዎችን አንድ ሁለት እያለ ማያዝ ጀመር። አረ ገና አንድ ምልሽ ወለጋ ጫካ ላይ ሲሆን ሳይስፋፋ አረ ይሄንን ኃይል መላበሉት የሚል ተደጋጋሚ ጩኸት ነበር፣ አልተሰማ። ከዛ ወደ ባንክ ዘረፋ ተገባ። እንዴት ነው? ከዛ ነቀምት ያሉ በወለጋ የመንግስት የጸጥታ ኃይሎችን መግደል ተጀመረ፣ ማህበረሰቦችን ማፈናቀል ተጀመረ። አሁንም እዛው ጫካ ነው የነበረው፣ አሁንም ሰሚ አልተገኘም። ይዞታውን በማስፋት ወደ ጉጂ መላው ኦሮሚያ በሚባል ደረጃውን ያልተ አሁን እሱ የሌለበት ዞን ለመጥቀስ ያስቸግራል። በዚህ ደረጃ ተስፋፍቶ ይገኛል። ሶ የመጀመሪያው ከማስገባት ጀምሮ መርሁን አልተጠበቀም። ከዛ በኋላ ጀምሮ በዚህ ልክ እንዲገኝ በሩን የከፈተው እንደሚባለው ይሄ መንግስት መዋቅር አለ፣ አብሮ የሚሰራ ከሸኔ ጋር አብሮ የሚሰራ። ይሄንን ከትናንት ወዲያው ንግግራቸው ባሻገር ከማል ገልቹንም እንደ መረጃ መውሰድ እንችላለን። መንግስት ራሱ ነው የሚደግፈው ኦነግ ሸኔ ይለዋል። ያኔ ሰላምና ደህንነት ቢሮ ኃላፊ የነበሩት ሰው ማለት ነው። ሶ በዚህ ልክ መገኘቱ ኦነግ ሸኔ በመንግስት ፍላጎት መንግስት እንደ አንድ ኢንስትሩመንት ፓራራል የሆነ ሌላ መንግስት እንዲሆን ተፈልጎ ነው እየተሰራ እስካሁን እዚህ ደረጃ የደረሰው። ሶ ምናልባት እዚህ እንግዲህ የኦሮሚያ ብልጽግና አስተዳደር ላይ ወይም እንደ አጠቃላይ ብልጽግና ላይ ሁለት አይነት መንግስቶች አሉ ማለት ነው። አንደኛው ኦነግ ሸኔን እንዳይኖር የሚፈልግ ኃይል አለ። ሁለተኛው ደግሞ እዛ ቢሮ እየተስማማን ቢሆን እንዲቀጥል ትጥቁን ይዞ ይዞታውን ይዞ እንዲቀጥል የሚፈልግ ሌላ ኃይል አለ ማለት ነው። በብልጽግና ውስጥም ሌላ ሁለት መንግስት አለ፣ ክልሉ ላይም ከኦነግ ሸኔ ጋር ተደምሮ ሁለት መንግስት አለ ማለት ነው። ሶ አሁን ይሄ የሚነግሩን ዘመቻ እኔን ለማጥፋት ፍላጎት አላቸው ወይ? ቁርጠኝነቱ አለው? አሁን በተለይ በጨፌ ኦሮሚያ አጀንዳ ሆነ፣ ሰሞኑን እሱን አጀንዳ አደረጉት ብለን ነው እንጂ እኮ ሚዲያዎችን ከተከታተላችሁ ይህን ያህል ኦነግ ሸኔ ሰራዊት ተደመሰሰ፣ ይህን ያህል ትጥቁን ተፈታ፣ ይህን ያህል ተማረከ ሲባል ሚዲያው አርፎ ያውቃል? ያልተዘገበበት ቀን አለ? ኦነግ ሸኔን በመደምሰስ በመማረክ ረገድ በመታረቅም ጭምር በመታረቅ ታርቀው ገቡ ደግሞ ራሱ ቻለ ትልቅ አጀንዳ። አዎ ታርቀው ገቡ፣ አባገዳዎች ጥሪ ያቀረቡ በሰላም እንዲገቡ። በዚህ ሀገር ሚዲያ ላይ ሚዲያውን ተቆጣጥሮት ያለው ባይ ዲፎልት የኦነግ ሸኔ ነው ማለት ይቻላል። ሶ ምንሽ ያሁኑን የተለየ ምን ያደርገዋል? ምንሽ ተፈጻሚነቱ ፐርፎርማንሱን ምን የተለየ ያደርገዋል? የተለየ የሚያደርገው ነገር ካለ ግን እናጥፋ ካሉ ሪሊ ማጥፋት ፍላጎት ካላቸው ከማህበረሰቡ ከፖለቲከኞቻቸው ሊነሳባቸው የሚችለውን ተቃውሞ ወይም ደግሞ ቀድም አዛ እንዳለችው ይሄን ኃይል ማጥፋት የስልጣን ትሪት ሆኖባቸዋል ማለት ነው። ለኤግዚስታንሳቸው አሁን ትሪት ሆኗል ማለት ነው። ሶ እውነትም ማጥፋት ይፈልጋሉ፣ ለስልጣናቸው ስጋት ስለሆነ ማጥፋት ይፈልጋሉ። ነገር ግን በባለፈውም ብለነዋል፣ እዚህ ሀገር ሰው የራሱን ኃላፊነት ብቻ አይደለም የሚወጣው። ይህንን ኃላፊነት ስወጣ እንዲህ ሌላው ስለምን እንዳያደርግ ምን ለምንድን ነው እንደዚህ የብቻ የማደርገው አለ አይደለም? ይሄ ህፃን ልጅ ጨዋታ እሱ በሚመስል ሁኔታ አይ ለተቃውሞ ለሚያነሱባቸው ፖለቲከኞቻቸው አይ እኛ ብቻ አይደለንም ኦነግ ሸኔን እያጠፋን ያለ ነው፣ እዚህ ሌላ ጽንፈኛ ኃይልም እናንተናም እያጠፉ ነው፣ እናንተም ይሄን አድርጉልኝ እንጂ እኛ እንዴት ብቻችንን እንዴት እንደዚህ ተቃውሞ ይገጥመናል እኮ፣ ስለዚህ የአማራ ክልል እንዲህ ልታደርግልን ይገባል ይባላል። ሶ ምንድነው አሁን ታርሙ ራሱ ይለያል። ኦነግ ሸኔ በፓርላማ አሸባሪ ነው፣ ቦታዎችን ተቆጣጥሮ የሚያስተዳድር ነው፣ የሚያፈናቅል የሚገድል ነው። እነሱ አማራ ክልል ላይ ያለ ጽንፈኛ የሚሉት ምን የሚያደርግ ነው?
ምንሽ ጽፈኛና ባሸባሪ ነው ያለው ለዩነት በራሱ ይሄ በራሱ ትልቅ ለዩነት አለው ቃላቶቹ ሁለተኛ አማራ ክልልና ኦሮሚያ ክልል ከተገናኝቶ እንደው አማራ ክልል እኮ ምንሽ ከኦሮሚያ ክልል አሁን ካለው ሁኔታ አንጻር ማጋነን አይሆንብኝ እንጂ ገነት እኮ ነው በጣም ሪላቲቭሊ ፒስፉል ኦሪጅናል ስቴት እኮ ነው ይሄን ከሱ ጋር አወዳድሬ ነው ይሄን ይያልኩሻለሁት እንጂ ብዙ ችግሮች አሉበት ወስ ሶ አሁን እዚህም ጋር ጽንፈኞችን እንዲያደርጉ ይባላል ለማራ ብሔራዊ ክልላዊ መንግስት ባይዘው ይሄን አያደርግም ማለት አልችል ባለፈውም ቢያለ የሆነ ጽንፈኛ ቡድን ፈጥሮ ግጭት ውስጥ ይገባል ራሱ ትርምስ ውስጥ መግባቱ አይቀርም ታዛዥ ስለሆነ ስቲል ነው ታዛዥ ስለሆነ ሶ በዛ ልክ ነው የምረዳው አንድ የመጨረሻ ግን ምንድነው ኦነክሽን ምን አስገኝቷል ለማጥፋትም ላለማጥፋትም ባይዘው ትርፉን ስናሳላ ኦነክሽን ትርፍ አምጥቶላችኋል አንደኛው ቀድም አዛ ያነሳችሁ የ እንግዲህ አብዛኛው ኢትዮጵያ ውስጥ ያሉ ክልሎች ይሄ ብዙሃ ናቸው ምልሽ አንድ ማንነት ብቻ አይደለም ያለባቸው ክልሎቹ ብዙሃ ማንነት የሚኖርባቸው ናቸው ከዚህ አንፃር አንዳንዶቹ በህግም በተግባርም ያለውን ብዙሃ ማንነት አረጋግጠው በሰላም እየኖሩ ነው አንዳንዶቹ ያንን እንደ ችግር ወስደው ለማጥፋትና በአይደንቲቲ በኢትኒክ አይደንቲቲ ተመሳሳይ የሚሆን ማህበረሰብ ለመገንባት እየጣሩ ነው ከህግ አንፃር ካየነው እንደ ጋምቤላ እና የአማራ ብሔራዊ ክልላዊ መንግስት ተጠቃሽ ናቸው ማንነቶቹን ወቅና ይሰጣሉ በተግባርም ያንን ያረጋግጣሉ አንዳንዶቹ እንደ ኦሮሚያ ክልል የሶማሌ የመሳሰሉት ደግሞ በህግም ወቅና ይሰጡ አሁን አገር ግንባታ እንዴት ይሰራል መሰለሽ ወይም ደግሞ ይሄ ዳይቨርሲቲን ኢሊሚኔት የምታደርገው አንዱ በዚህ ነው በቫዮለንስ በህግ ሪኮግናይዝ አድርገሽ በህግ በተግባርም ያንን ኢንተርቴን ማድረግ ካልቻልሽ ይሄ ቫዮለንስ ኢሊሚኔሽን ፎርስ ዲስፕሌስመንት የመሳሰሉት እንደ አንድ መሳሪያ ያገለግላሉ ሶ ያንን ፐርፎርማ ያንን አምጥቶላቸዋል ከዚህም ባሻገር አንድ እኔ አሁን ሳስብ ምንድነው በ84 85 አካባቢ አንዱ ሆሃት ኦነግን ሸወደው ተብሎ የሚታሰበው ተጥቀ እንዲፈታ ካደረገው በኋላ ኦነግን ተስማምተው ህገ መንግስት አረቀቁ መንግስትነናሉ በኋላ ላይ ኦነግን ተጥቀ እንዲፈታ ካደረገው በኋላ ሆሃት በቀላሉ ከፖለቲካ ሜዳው እንዲያስወጣው አድርጓል ሶ ኦነግ ያን የተሸውዷል ይባላል አሁን ላይ እሱን ለመጠቀም ፈልገው ይሆን የሚል ጥያቄ መጥቶብኛል ማለት ሌላ የታጠቀ ባካፕ ማያዝ አለብን በዚህ ቻገር ድርድር ላይ ትልቅ ባካፕ ከኋላ ይዘን ነው መደራደር ያለብን አሁን በነገራችን ላይ ተደራዳሪ እሱ ራስኮ የድርድር ቅድመ ሁኔታዎችን ያስቀምጣል ኦነግ ኦሮሞ ነጻነት ሰራዊት ነኝ የሚለው እሱ እንደዛ ነው የሚጠራው መንግስት ኦነግ ሸኔ የሚለው ቅድመ ሁኔታዎችን ያስቀምጣል የሽግግር መንግስት እንዲህ አይነት ነገር ተህዋት ኃይሎች መጋበዝ አለባቸው እንደዚህ ቅድመ ሁኔታዎችን ያስቀምጣል ስለዚህ ትልቅ የፖለቲካ ባካፕ ሆኖ ያገለግለ ነው ያለው ማለት ነው ሶ እንዳጠቃላይ አንደኛ እኔ ተፈጻሚነቱ ላይም ዳውት አለኝ እስካሁን ካየሁት ኤክስፒሪየንስ አንፃር ካሳዩኝ አንፃር በሚዲያ ከነገሩን አንፃር በስብሰባ ከነገሩን አንፃር ባለስልጣናት ከነገሩን አንፃር መሬት ላይ አሁን ላይ እንደውም እየተስፋፋ ከመጣው ይዞታውን እያስፋፋ ከመጣው ኃይል አንፃር ተፈጻሚነቱ ያጠራጥረኛል ተፈጻሚ ከሆነ እንኳን ራሱን ችሎ ይሄንን ቡድን አይደለም ከአካባቢው በማጽራት ወይም ሰላም በማረጋጋት የሚጠናቀቀው አማራ ክልልን የተረምስ ማዕከል በማድረግ ወይም ደግሞ አማራ ክልልን የሆነ ቡድን ፈጥሮ ያንን ቡድን በማጥፋት ወይም ደግሞ በማሰር በዚህ አይነት መልኩ ነው ሊጠናቀቅ የሚችለው እንጂ ራሳቸውን ችለው ይሄንን ጉዳይ ይፈጽማሉ የሚል እምነት የለኝም አመሰግናለሁ። መልካም ማዛ በመጨረሻ በተነስተ ሐሳቦች ዙሪያ ምትጨምሩ ካለሽ እድሉ ልስጥሽ። መልካም ዋናው ነጥብ እንግዲህ በመጨረሻ ካነሳሹ ጥያቄ ስንጀምር በተለይ ይሄ የባንድ ነው ማባያ መፈለግ ነው ይሄ ማባያ ነው የሚለው ኦነግ ሸኔ የሚለው ጥያቄ ሲራሳቸው አሸባሪ ብለው የፈረጁት በአደባባይ እነሱም ጦርነት የከፈቱ ከህወሓት ጋር በጋራ ነው የምንሰራው ብለው መግለጫ ሰጥተው መንግስት ላይ ጦርነት እንደው አሁን ይሄ የመረጡ በማንነት ምክንያት አማራውን የመረጡ የሚገሉበትን የሚያፈናቅሉበትን የሚያግቱበትንና ምንተተነው ከመንግስት ጋር ኦፊሻሊ ጦርነት ከፍተው የቀጠሉ ናቸው
ምክንያቱም ከህዋት ጋር አብረን እንሰራለን ብለው መግለጫ ሰጥተው በተለይ ህዋትን ደሴን ካለፈ በኋላ ትልቁን አቀባበል ሲያደርጉ የነበረው ሲቀልዱ የነበረው በህዝብ ንብረት በህዝብ ህይወት ላይ ማለት ነው እነዚህ አካላት ናቸው። እንግዲህ እነዚህን አካላት እኩል አድርገው አንድ ቴብል ላይ አስቀምጠው እንድናይ የሚፈልጉት እነዚህን አካላትና ፋኖ የሚባለውን የፈረደበት ስብስብ አለ። ጽንፈኛ የሚል እየወጣለት ያለው ስም ምንም ወደዚህ ወደዛ ማለት ስለማያስፈልግ ነው። እነሱ የዳቦ ስም ቢያወጡለትም በግድ ወደዛ ሊወስዱት የተፈለገው ምክንያቱ ኦነግ የሚለውን ሸኔ እንዳሉት ሁሉ አሁን ደግሞ ፋኖ የሚለውን የአማራ ጽንፈኛ በሚል ይዘው ሊመጡ የፈለጉት ይሄ ጦርነት ገጥሟቸው የነበረውን አካል ናና የህሉና ስጋት አለብን እንደ ህዝብ የህሉና ጥያቄ ውስጥ ገብተናል፣ የክተት አዋጅ አውጀናል፣ አለኝ የምትለውን መሳሪያ ሁሉ ይዘው ውጣና ተዋጋ፣ ከሌለህ እንኳን የማረከውን ወይም የገደልከውን መሳሪያ ተጠቅመ አድነኝ ብለው ጠርተውት የነበረውን ስብስብ የነበረውን አሁን እነሱ የመደበኛ አደረጃጀት ህይወት ወሬበር እየፈለጉት ሲስጡት ያንን ስብስብ ነው እንግዲህ አንድ አይነት ቦታ ላይ አስቀምጠው እኩል እናጠፋለን የሚሉት። ከሁለቱም ኢንተረስት አለ። በነገራችን ላይ ኦህዴድ ለሸኔ ያለውን ስስ ልብ ያህል የአማራ ብልጽግና ወይ ብአዴን ለፋኖ እንደዚህ አይነት ቦታ የለው። ፋኖ የሚባለውን ስብስብ ማየትም መስማትም አይፈልጉም። ምክንያቱም የሚሰሯትን ስራ ስለሚያውቁ ከህዝብ ጋር ያላቸው ቁርሾ እየገቡበት ህዝቡን ምን አይነት ነገር ውስጥ እየከተቱት እንደሆነ ስለሚያውቁ በየትኛውም መልኩ ቢሆን በህዝብ ነጻነት ላይ፣ በህዝብ ጥቅም ላይ፣ በህዝብ ሉዓላዊነት ላይ፣ በህዝብ ሞት ላይ የማይደራደረው ፋኖ የሚባለውን ስብስብ ማየት አይፈልጉም። ነገ ጠዋት ለእኔም አይመለስም ብለው ስለሚያስቡ ሌላ ምንም አጀንዳ ስላላቸው አይደለም። ትላንትና ከህወሓት ጋር በነበረው ጦርነት በራቸው ድረስ ተንኳክቶባቸው መጥተው ገጥመዋል። እነዚህ ሰዎች ነገም የሚሰሩትን ስራ ስለሚያውቁ ነገም ለኛ አይመለስም የሚል ፍራቻ ስላለባቸው እንደውም አሁን ምንድነው ኦህዴድ የሚያወጣው መግለጫ በባሰ ሁኔታ መግለጫም ሊያወጡ የሚችሉት አጀንዳም የሚያደርጉት በማጥፋቱም ጉዳይ ላይ የሚሳተፈው ብአዴን ነው። ይሄን የምናየው ይሆናል። አሁንም ጀምረውታል። አቶ ተመስገን ጥሩነህ ሲናገሩ የነበረውን እና እንዴት እየተንቀጠቀጡ ስለ ፋኖ ስብስብ ሲናገሩ የነበረው ንግግር እንግዲህ በአማራ ክልል እንኳን ባለስልጣን አይደሉም። በፌዴራል ደረጃ የደህንነት ተቋም የሚመሩ ሰው ናቸው አይደል? እሳቸው ስለ ኦነግ ሸኔ ተናግረው ያውቃሉ ወይ? እንዲህ ሆነ ስጋት ሆነ ብለው አስተው ያውቃሉ ወይ? የሚመለከታቸው የሚያንቀጠቀጣቸውም ከዚህ ህዝብ ጀርባ የሚሰሩት ስራ ስላለ በዚህ ህዝብ ኑሮና ህይወት ላይ ህይወቱ ላይ ኑሮ እንደቶ በቃ መኖርና ለመኖር ላይ ቁማር የሚጫወቱ ሰዎች ስለሆኑ ነገ ጠዋት ይሄ ስብስብ ለኛ አይመለስም ብሎ ስለሚሰጉ የስልጣናችን አክቹሊ ከህይወታቸው በላይ ከልጆቻቸው በላይ የሚያሳስባቸው ስልጣናቸው ነው። ከዛ አንገታችን ላይ ይመጣሉ ብለው ስለሚያስቡ ለመጥፋታቸው ቀድሞ ኦነግም አይመጣም እነሱ ጋር። ኦነግም ደሃውን ነው የሚጨፈጭፈው፣ ሴት ነው የሚደፍረው፣ ሴት ነው የሚያግተው፣ ህፃን ልጅ ነው የሚያርደው። ጥቅሙን ካልነኩ 500,000 ብር ከሰጡት ችግር የለበትም። በአዴን ደግሞ 500,000 ብር ለመስጠት ችግር የለበትም። የእነሱ ትሬት አይደለም። የህዝብ ህልውና የህዝብ አጀንዳ ግድ የሚለው ግን እነሱ ጋር እንደሚመጣ ያውቁታል። ስለዚህ ለመጥፋቱ አይምሰላችሁ፣ ኦህዴድ አይደለም የሚሰራው። የአማራ ጽንፈኛ የሚለው ጉዳይ ከዚህ በኋላ አጀንዳ ሆኖ እንቅልፍ የሚነሳው ነገ ጠዋት ብዙ ሰዎች ሲታሰሩ ልናይበት የምንችለው፣ ብዙ ሰው ሲገደል፣ ብዙ ወጣት ስቃይ ውስጥ ሲገባ ልናይበት የምንችለው ጉዳይ ዋነኛ አጀንዳው የኦህዴድ ሳይሆን የብአዴን ነው። ኦህዴድም ኦነግ አጀንዳው የሚሆንበት ቅድም እንዳልነው ነው፣ በአንድም በሌላም መልኩ የስልጣኑ ትሬት ከሆነበት ብቻ ነው። እነዚህ ሰዎች ኦህዴድ ኦነግ እኮ ለስልጣን ብሎ 40 ዓመት ሙሉ መከራውን በልቷል። ኢህአዴግ አፍንጫህን ላስ ብሎታል። ህወሓት ተመልሶ ጫካ ገባ። ከህወሓት ጋርም ሲካፈል ነው የተጣለው፣ ሲጋድል አልተጣለም። በአማራ ያላቸው አረዳድ ላይ፣ በኢትዮጵያ ላይ፣ በሀገረ መንግስት በምንም አረዳድ አልተጣሉም። ገብቶ ልክ ስልጣኑን ሊካፈሉ ሲሉ አልተስማሙም። እነዚህኞቹ ጫካ ገቡ፣ እነዚህኞቹ ቤተ መንግስት ቀሩ። አንኳክቶ አመጧቸውና ቤተ መንግስት ሲደርሱ ተጣሉ። አሁን ተመልሶ አሁን የሚለየው በምንድን ነው? ጫካ አልገቡም፣ ከተማ ነው ያሉት። በእኔና በአንቺ መሀል ቁጭ ብሎ ነው የፈለጉትን የሚያደርጉት።
ቤተሰቦቻችንን እኮ ያገቱ ነው አሁን ገንዘብ አምጡ ያሉ ጫካ ውስጥም 4 ኪሎ ውስጥም ጫፌ ኦሮሚያ የሚባለው ስብስብ ውስጥም እያንዳንዱ ቦታ ላይ ቤት እንዲኖራቸው ቦታ እንዲኖራቸው እግራቸው እንዲያስቀምጡ ድል ሰጥቷቸዋል ያሁኑም ይለየው በዛ ነው ስለዚህ እነዚህ ሰዎችን እንደ ትላንትናው ትላንትና ህዋት እንዳደረገው ጫካ አስገብቷቸው እንደውም በዛ በጫካ ባሉት ስም የፈለኩትን የስልጣኔ ጉዳይ ትሬት ነው ያለውን ሁሉ ያስመጣ እስር ቤት የሚያስገቡበት ማድረግ አይችሉም አሁን አንደኛ በራሱ በስብስብ ውስጥ ይሄን ኃይል የሚደግፍ በየቀኑ ቀድም እንዳልነው ድጋፍ የሚሰጥ ቀን ቀን ብልጽግና ማታ ማታ ኦነግ ሆኖ የሚውል ታጣቂ አለ ሁለተኛ በሐሳብ የሚደግፉ ብዙ ናቸው በሐሳብ ደረጃ የሚደግፉት ግን ደግሞ ያሉበት ስልጣን ያንን ስለማይፈቅድላቸው እንደፈለጉ የሚጨማለቁ አሉ ስለዚህ በዚህ ሁኔታ ውስጥ አሁንም እዛ ላለው ማህበረሰብ ነው የማስበው እንጂ የመንግስት ስልጣን እንዴት አርጎ እንደሚያስጠብቁ አይተናል ስልጣኑ ሲሆን ከምንም ነገር ቀድም ያዘጥቶት እንዴት እሪ ብሎ እንደሚወጣበት እናቃለን ህዋሃትን እንዴት አርጎ እንደታጋ አልቻልኩም አቀማነሰኝ የጎረቤት ሀገር ወታደር አስገብቶ ነው የተዋጋው ከዋት ጋር እኔ አይደለም ያልኩት ራሱ ያመነው ነው መንግስት ሲያቀተው የህዋሃት አጀንዳ የስልጣን ጥያቄ ስለሆነ ሸኔም የስልጣኑ ጥያቄ ሲሆን እንዴት እንደሚመልስ ያቃል እዛ ያለው ማህበረሰብ ግን መዳኛው አሁን ጽንፈኛ ተብሎ ሊያጠፉት ያለው ስብስብ ነው መዳኛው እጁ ነው በቃ ራሱ እጁ ላይ ያለው መደራጀቱ ራሱ መከላከሉ ነው ይሄ ደግሞ ተፈጥሯዊ መብት ነው ተፈጥሯዊ መብቱ ሊቀማው ተፈጥሯዊ መብቱን ምሳሌ ስም ሰጥቶት ቅጥያ ሰጥቶት ሊያጠፋው የሚፈልግ ኃይል ግን በመንግስትነት መጥቷል አንዳንዴ እኮ በጣም የኦነግን ያቀልልሃል እኮ ሸኔ የሚያረጋው ነገር ያቀልልሻል ስልጣን ነው የሚፈልገው ገንዘብ ነው የሚፈልገው አላማ አለው ከአርባ አመት ጀምሮ የታገለበት እንደ ተረት እየተነገረው ያደገበት ሊያጠፋው የሚፈልገው ስብስብ አለ ትግል ነው በቃ እንግዲህ ራስህን አደራጅተህ ተከላከላል ከዛ በባሰ ሁኔታ ግን በመንግስት ሌቭል ስልጣን ይዞ ወንበር ይዞ መሳሪያ ይዞ ደግሞ ነገሩን ህጋዊ ሽፋን ሰጥቶት ሊያጠፋው የሚፈልግ መንግስት አለ ማለት ነው በዛ ልክ የመጣበትን ትግል አሁን እንዲጠፉ ከሚፈልጉት ስብስቦች ውጪ መዳኛ አለው በያላስ ባንድም በሌላ መልኩ መዳኛው ከዚህ ነገር ማምለጫውም ይሄ ነው ብዬ ነው ማስበው ይሄ ጦርነት መቀስቀስ አይደለም ይሄ ትግል ጥሪ ማቅረብ አይደለም ሰው ግን ተፈጥሯዊ መብቱን መለማመድ አለበት ብሎ መናገር ያስፈልጋል ተፈጥሯዊ መብቱ ደግሞ ምንድነው ራስን መከላከል ራስን ማዳን ነው በሀጋይ መንገድ መዳን ካልቻለ ቤቱ መቀመጡ ካላዳ ነው በቃ አትድረሱብኝ ብሎ መቀመጥ ካላዳ ነው ሰው ሊያድርግ የሚችለው የመጨረሻው ነገር ራስን ተፈጥሮ በሰጠው መብት ራስን ማዳንና መከላከል ነው ብዬ ነው ማስበው አመሰግናለሁ መልካም ተወያዩ ስለነበረን ቆይታ እጅግ አመሰግናለሁኝ ውድ ሮሃ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር ነገ በተለየ ርዕሰ ጉዳይ እስክንገናኝ ድረስ ሰላም